ጤና ይስጥልኝ ሀገሬ ልጆች ዛሬ ይህንን መልእክት ማስተላለፍ የፈለኩት በኦሮሞ ብልጽግና ውስጥ ላሉ እንዲሁም በአጠቃላይ ብልጽግና በሚባለው ፓርቲ ውስጥ ላሉ ሰዎች ነው። የኢትዮጵያ ሕዝብ ብዙዎቻችን የለውጡን ከሁለት ዓመት ጀምሮ እየሆነ ያለውን ለውጥ ደግፈን ከእናንተ ጋር አብረን ብልጽግና ሸተን በሁሉም ነገራችሁ እየደገፍናችሁ ልንቃወማቸው የማያስፈልጉትን ደግሞ ለነጻነትና ለእኩልነት ለፍትህ ሲታገሉ ምናልባት የመጣውን ለውጥ ያደናቅፋሉ በሚል ሰበብ ጥያቄያቸው ወቅቱን የተከተለ ጊዜውን የጠበቀ አይደለም በሚል አላግባብ በሚመስል ሁኔታ ስንቃወማቸው እስከዛሬ አለ። አሁን ግን በተለይ ይህንን ለመናገር እኔ ያስፈለገኝ ወደሞ ያነሳሳኝ ሰሞኑን በኢዜማ ላይ የተደረገ ያለውን አፈና በተለይም ኢትዮጵያውያኖች ለዲሞክራሲና ስለፍትህ ስለእኩልነት የሚታገሉ ብዙ ኢትዮጵያውያኖች በርካታ ውጭ ሀገር በሀገር ውስጥም ያሉ ኢትዮጵያውያኖች ይሄንን የሰከነ እንቅስቃሴ ያካሄዳለውን የኢዜማ እንቅስቃሴ በመደገፍ ነው ብልጽግናን ላለመናገር ብልጽግና ላለማስከፋት የዶክተር አብይንም እርምጃ ላለማስከፋት አንዳንዴ በሚያሳዝን ሁኔታ ውስጥ በዝምታን መርጠው የተቀመጡት ወገኖቻችን በሻሸመኔ እና በተለያዩ አካባቢዎች ሲጨፈጨፉ በኦሮሞ አክራሪዎች ወደሞ የተገዙ የሚሆኑ የሸኔ ኦነግ ሰዎች በሻሸመኔ ያ ሁሉ በደል ሲደርስባቸው መጮህ በሚገባን ልክ ያልጮህ ነው መናገር በሚገባን ልክ ያልተናገረው ወደ ሌላ እርምጃ ሊያስገባን በሚችል ልክ ያልሄድ ነው ይሄ ጂኖሳይድ ነው ጂኖሳይድም አይደለም በሚል ክርክር እንኳን ብዙ ጊዜ ያጠፋ ነው ይሄ ለሁላችንም የመጣ ኢትዮጵያን ምናልባት ሊያረጋጋ የሚችል ለውጥ አለና እሱን እንዳናደናቅፍ በማለት እንጂ በወገኖቻችን ላይ የተፈጸመው ሰቆቃ በእውነት ከበደነው ወይም ሌሎች በደሎች ከደረሰበት ሰቆቃ እጅጉን የከፋ ነው። ዛሬ ስለ አኖሌ በምናወራበት ዶክተር መራራ ያሉ ሰዎች አኖሌን አግዝበው በሚያዩበት ከከፋ ሁኔታ ነው አሁን ባለፉት ሳምንታት ዊትነስ ያደረግነው ወገኖቻችን ስቃይ። ይህን ሁሉ ጸጥ ያለው ምናልባት ኢትዮጵያ ይህንን መከራ ታልፍ ዘንድ በዝምታችን እናስችላ ይሆናል በማለት ነው። መንግስት ግን ምናልባት ይህን ዝምታ ምናልባት ይህንን ከሱ ጋር አብረን ብልጽግና ሆነን ብልጽግና ሸተን የሚያደርገውን ሁሉ አይናችንን ጨፍነን የምንሄድ ከመሰለው ስህተት ነው። በተለይ አሁን በአዲስ አበባ ህዝብ ላይ የተፈጸመው አትሮሲቲ አንድን የከተማ ከንቲባ ይሄ ሁሉ በደል እንዲፈጸም ያደረገ የከተማ ከንቲባ አንስቶ ኢነርጂና የማዕድን ሚኒስትር አድርጎ ሾሞ ለሌላ ምዝበራና ለሌላ ጥፋት ከማዘጋጀት ይልቅ ራሱን አጽድቶ ይሄንን በደል ግልጽልጽ አድርጎ አውጥቶ ይቅርታ ጠይቆ ነገሮችን ለማስተካከልና ለውጡን ለማስቀጠል መሞከር አለበት እንጂ ይሄንን ሊያጋልጥ ይሄንን እውነት ሊያወጣ ያለ የሰከነ ጠንካራ ፓርቲ አፍኖ እንዴ ከብልጽግና እና ከኢዜማ ቀረብ ሌላ የትኛው ፓርቲዎች ቀረብ ሊኖር ይችላል? ዶክተር አብይ ይሄ በጣም ያሳዝን። ብዙዎቻችንን በለውጥ ውስጥ አለን ለውጡን እንርዳ የምንል ሰዎችን ያስከፋን ኢትዮጵያንም አደጋ ውስጥ የሚከት ምናልባትም ወደፊት እንዳንራመድ የሚያደርግ ነገር ነው። የአዲስ አበባው ኢሹ የአዲስ አበባ ሁኔታ ብልጽግና የኦሮሞ ብልጽግናም የአማራ ብልጽግናም የትኛውም ብልጽግና ፈለገም አልፈለገም የመላው የኢትዮጵያዊ ሀብት ነው። ማንም ኢትዮጵያዊ ወዘር ጎንደሬ ይሁን ጎጃሜ ይሁን ሶማሌ ይሁን ትግሬ ይሁን
ጋምቤላ ይሁን ኮንሶ ይሁን ሀደሬ ይሁን አዲስ አበባ ለማንኛውም ብሔር የሚሰጥ አይደለም። በተለይ እኛ የሸዋ ለኢትዮጵያ ቱለማ እያለ የምንንቀሳቀስ ሰዎች አዲስ አበባና ሸዋ በምንም መልኩ የአንድ ብሔር ሊሆን የማይችል ታሪካዊ መብት ያለን በሰነድ የተዘጋጀ በሰነድ ያለ እውነታ መሆኑ እየታወቀ እንደው ወቅታዊ ወይ ደግሞ ሰሞንኛ ለመሆን ብቻ ስልጣኑን ስለያዛችሁ የአንድ ብሔር አድርጎ ለመውሰድና የአንድ ብሔር ሀብት ለማድረግ ዲሞግራፊ እስከ መቀየርና ያንን አላስፈላጊ ሂደት ከመሄድ ይልቅ እውነታውን ተቀብላችሁ ሁላችንንም ወደ ሰላም፣ ወደ ብልጽግና፣ ወደ ፍትህ ሊወስደን የሚችል የእኩልነት ጉዞ ከመሄድ ይልቅ እንደዚህ አይነት አሳፋሪ ነገር ውስጥ መግባት ትክክል አይደለም። ይሄ ዳግም የጸብ ሮቴሽን ውስጥ እንድንገባ የሚያደርገን ለማንም ሰላም ማመጣ ምናልባት የዶክተር አብይንም መንግስት የመጨረሻውን አቅጣጫ የሚወስደው ፍጹም ኢዲሞክራሲያዊ እንቅስቃሴ በመሆኑ አሁንም ጊዜው አልረፈደም። በአዲስ አበባ ላይ በኮንዶሚኒዎችም አሁን የኢዜማ የጥናት ክፍል ያወጣውን መንግስት በሲሪየስ ተመልክቶ በዛ መግለጫ ሰጥቶበት ለዚህ ሪስፖንሲብል የሆኑ ሰዎች ወጥተው ይቅርታ ጠይቀው የሚያስፈልገውን ቅጣት ተቀብለው ሁኔታው የሚታረምበትን መንገድ ካልተፈለገ በስተቀር ዶክተር አብይ ወይም የብልጽግና ፓርቲ ይሄ ሲሪየስ ዳሜጅ ያመጣል፣ ለውጡን ሊያደናቅፍ ይችላል። ምናልባት እኔ ለውጡን ኮምፕሊትሊ ሊያቆሙት ይችላሉ ብዬ ከምገምታቸው ወይ ደግሞ ከማስባቸው ነገሮች አንዱ ያለ ፍርድ ትክክለኛ ፍርድ እነ ጀዋርን መፍታት ነው። ይህ ዶክተር አብይንም የራስን ፐርሰናሊም ወይም የፖለቲካ ህልውና የሚገድል የኢትዮጵያንም ለውጥም ህልውናም የሚያቆም ይሆናል። ሁለተኛ እንደዚህ አይነት አሁን በአዲስ አበባ ላይ በተሰጡ የተደረጉ አትሮሲቲዎች፣ በደሎች፣ ወንጀሎች ለፍትህ ካልቀረቡ ሊቆይ ይችላል እንጂ የለውጡን እንቅስቃሴ ኮምፕሊትሊ ሊያቆም ሊገታ ስለሚችል መንግስት በአስቸኳይ ይህንን እርምት ወስዶበት መግለጫም ሰጥቶበት ኢዜማንም ይቅርታ ጠይቆ መላው የአዲስ አበባ ህዝብንም ይቅርታ ጠይቆ ወደፊት መራመድ መቻል አለብን። ይሄ እንደ ሲሪየስ ኬዝ ታይቶ መንግስት ሪስፖንድ ሊያደርገው ይገባል። የስ ፓርኩን እንፈልገዋለን፣ የስ አዲስ አበባ እንድትለማ እንፈልጋለን። ከሌላቸው ገንዘብ አጠራቅሞ ኮንዶሚኒየም ይኖረናል፣ ነገ ልጆቻችንን ኮንዶሚኒየም ውስጥ እናኖራለን፣ ቤት ይኖረናል ብለው በችግር ውስጥ ያሳለፉ ሰዎችን አዲስ አበቢዎችን ወደ ጎን አድርጎ ከእንግዲህ ራሳችሁ አጠራቅማችሁ ቤት ስሩ፣ ወይም በቡድን ተቧድናችሁ ቤት ስሩ፣ እስከዛሬ ያጠራቀማችሁት ለሌላ ሰው ተሰጥቷል ብሎ ማለት ወንጀል ነው። እንደ መንግስት እንደ ብልጽግና ወንጀል ነው የሰራችሁት። ይሄ ሲሪየስ ነው። ይሄ ምንም ከለውጡ አገንስት መቆም አይደለም፣ ይሄ ለውጡን መደገፍ ነው። ማንም ተረኛ ሊሆን አያስፈልግም። ወያኔን የታገል ነው እንደ ኦሮሞ እንደ ኢትዮጵያዊ ወያኔ የታገል ነው ትግሬ ስለሆነም አይደለም። ወያኔ የታገለው ኢፍትሐዊ ስለሆኑ ህዝባችንን ስለበደሉ ስላጭበረበሩ ሌቦች ስለሆኑ ሀገራችን ስለከፋፈሉ ነው። ብልጽግና ይህን ካደረገ በተለይ ደግሞ የኦሮሞ ብልጽግና መልሰን የማንታገለው የማንዋደቅበት ምክንያት የለም። ለፍትህ የቆመ ስለ ብሔር አይጨንቅም። ኢትዮጵያዊነት ብቻ ነው ባንዲራ ይዞ የሚያውለበልበው። ስለዚህ መንግስት ይህንን በአስቸኳይ ሪስፖንድ ሊያደርግ ያስፈልጋል። ከማፈን መግለጫ አትሰጡም ብሎ ከማፈንና ሆቴል ከመከልከል ነገሮችን ግልጽልጽ አድርጎ መታሰር ያለበት ይታሰር፣ በደል የሰራ ያንን እንዲክስ ይቅርታ እንዲጠይቅ ማድረግ እንጂ በዚህ ዘመን ይሄ ሁሉ መስዋዕትነት ተከፍሎ ይሄ ሁሉ ጮኸን ይሄ ሁሉ መንገድ ተጉዘን ትናንት እነ እስክንድር መግለጫ መስጠት ተከለከልን ሲሉ ብዙዎቻችን ከኔ ጭምር ሚዲያ ፍለጋ ነው ውሸታቸውን ነው እስከ ማለት ደርሰን ነበር። ምናልባት ብዙዎቻችን በዛ አፍረናል፣ እያፈርን ነው ማለት እችላለሁ። እኔ አፍሬያለሁ። በአዲስ አበባ ሁኔታ ላይ ጦርነት እንገባለን ብለው ጠቅላይ ሚኒስትሩ የተናገሩት ምናልባት ለዛ ከሆነ ይህ ጦርነት ከባልድራስ ለእውነተኛ ዲሞክራሲ ፓርቲ ብቻ ጋር ሳይሆን ወይም ከኢዜማ ጋር ብቻ ሳይሆን
ወይም ከአዲስ አበባ ህዝብ ብቻ ጋር ሳይሆን ከሁሉም ጋር ይሆናል። ለውጡን ለውጥ ብለን ለማስኬድ የምንታገል ወይም ለብዙ ችግሮች ዝምታችን የመረጥ ነው ሀገራችን ወደ ዲሞክራሲና ሰላም እንድትሄድ ብለን እንጂ ሁሉም ነገር ሲጫነብን እንደ አህያ ተሸክመን ለመሄድ አይደለም። ስለዚህ በኦዴፓ ወይም በኦሮሞ ብልጽግና ውስጥ ያላችሁ ይሄንን አወርት አድርጉት ያስፈልጋል። ትግል ትግል ነው። ከና ከወያኔ ጋር የታገለስ ከናንተ ጋር መታገል አይቀርም። ስለዚህ ይሄንን ቶሎ ፊክስ እንድታደርጉት እጠይቃለሁ። ብዙዎችም በተለይ ለሸዋ ለኢትዮጵያ ንቅናቄ ቶለማ ለኢትዮጵያ ንቅናቄ በመዳረግም ቅንቅስቃሴ ውስጥ የሸዋ ለዋላዊነትን አተኩረን የምንሰራበት ወደፊት እንቅስቃሴያችን ስለሆነ በዚህ ሁኔታ ምንም የምንለያየው ከሌሎች ኢትዮጵያውያን ጋር ስለሌለ ትኩረት ይሰጠው። ለኢዜማ መግለጫ ለኢዜማ ጥናታዊ ጽሑፍ መንግስት መልስ ሊሰጥ ይገባል። ጠቅላይ ሚኒስትሩ መልስ ሊሰጡ ይገባል። አለበለዚያ ለውጥ የተባለው ነገር ሲሪየስ ችግር ውስጥ ይከተዋል። ኢትዮጵያ ለሰላም ትኑር። አመሰግናለሁ።